በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አረፈዳችሁ? ቸርነት ባህሪ የሆነ አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እግዚአብሔር ፈቃድ ዛሬ ያነበብነው የማርቆስ ወንጌል ምዕራፍ 8 ከቁጥር 34 መነሻ በማድረግ ባለችን ሰዓት ቃል እግዚአብሔር እንሰማለን። ቃል እግዚአብሔር ያጸንሆሙ ለሀየላት ይላል አምላክ ዳዊት፣ ዋልያዎችን ያጸናቸዋል ይላል። ቃል እግዚአብሔር ታላቅ ስለሆነ ለሁላችንም መጽናኛ ብርታት የሚሰጠን ስለሆነ ቃል እግዚአብሔር እንሰማለን። እስካሁን ድረስ በስርዓት እግዚአብሔር ቆይተናል። ከዚህ በኋላ ደግሞ ቃል እግዚአብሔርን ሰምተን ዘመናችን እንዲባረክልን አምላካችን እንጠይቃለን። የማርቆስ ወንጌል ምዕራፍ 8 ከቁጥር 34 ያለ ኃይለ ቃል ላይ ነው ለትምህርት ርዕስን የተጠቀምንበት፣ ግን መስቀልን መሸከም የሚል ይሆናል። ምናልባትም ልክ ከበድ ይላል። ማንም ሰው የከበደን ነገር መስማት ወይም ደግሞ መያዝ አይፈልግም። ነገር ግን መጽሐፍ መስቀልን ቅድም ያነበብነው መስቀልን ተሸከሙ ይለናል እና መስቀልን መሸከም የሚለው የማርቆስ ወንጌል ምዕራፍ 8 ከቁጥር 34 ላይ ራሱ መድኃኒታችን ኢየሱስ ክርስቶስ እሱም ደቀ መዛሙርት ከሆኑት ጋር እንዲህም አላቸው፣ በኋላ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ይላል። ይህ ኃይለ ቃል ነው የእኛ ዛሬ መነሻ የሚሆነ። የዚህ ትምህርት ዋና ዓላማ በሕይወታችን ውስጥ የመስቀል መከራዎችን ለመረዳትና ለመለየት እንዲሁም ከእግዚአብሔር ጋር ባለን ግንኙነት ውስጥ እነዚህን የመሰለ የመስቀል መከራዎች ያላቸውን አስፈላጊዎችን ጠንቅቆ መረዳትና ማወቅን ለመረድ ለማወቅ የሚጠቅም ስለሆነ ይህ ትልቁ ዓላማችን ይሄ ነው። እንደ መግቢያ ክርስቶስ በመጀመሪያ የትህልግናውን ወይም ደግሞ የመጀመሪያ ሰዎችን የሚታደግበትን ስራ በጀመረ ጊዜ ሰዎች በብዛት ሰዎች ተሰብስበውት ስለነበር ለሰዎቹም ለደቀ መዛሙርቱም እርሱ ጠርቷቸው እንደነበር እናያለን። ኑ ተከተሉኝ ብሎ እንደጠራቸው እናያለን። ከዚህም የማርቆስ ማቴዎስ ወንጌል ምዕራፍ 4 ላይ ከቁጥር 18 እስከ 22 ባለው ቃል ስንመለከት ከተጠሩት መካከል ከገሊላ ባህር ላይ ከተጠሩት መካከል ስምዖን የተባለው ጴጥሮስና ወንድሙ እንድርያስ እንደገናም ደግሞ የዘብዴዎስ ልጆች የሆኑት ዮሐንስ ወንጌላዊውና ወንድሙ ያዕቆብ ተከተሉኝ ተብሎ ከተጠሩት ሰዎች መካከል እንደዚሁም ሐዋርያት መካከል ናቸው። ትምህርቱን ከጨረሰ በኋላ ደግሞ በመጨረሻው የክርስቶስ ትምህርት ላይ ሐዋርያቱን ወደ ዓለም ዙሪያ በመላክ ተጨማሪ የሆነ ደቀ መዛሙርቶችን እንዲያበዙ ትምህርት ነግሯቸው ነበር። ይኸውም በዓለም ዙሪያ ያሉትን አሕዛቦችን ሁሉ ደቀ መዛሙርትን ለማድረግ ትእዛዝ አስተላልፎ ነበር። የማቴዎስ ወንጌል ምዕራፍ 19 ከቁጥር 19 ላይ እንዲሁም ደግሞ ያዘዘውን ሁሉ እንዲጠብቁ እነዚህ አሕዛብ የተባሉት እነሱ ወደ ደቀ መዛሙርትነት የሚመልሷቸው አምላካችን እግዚአብሔር በዘመነ ስጋዌ በአካለ ስጋ በዚች ዓለም ላይ ሲመላለስ ያስተማረውን ትምህርቶች ሁሉና እግዚአብሔር ያዘዘውን ትእዛዝ ሁሉ እንዲጠብቁ እንዲያስተምሩ ልኳቸው ነበረ። የማቴዎስ ወንጌል ምዕራፍ 28 ከቁጥር 20 ላይ ይነግረናል። በዚህ ትምህርት ውስጥ ክርስቶስ ለደቀ መዛሙርትነት ጉዳይ ሲወያይ እንመለከታለን። ደቀ መዛሙርቴ ሁኑ ብሎ ይጠራቸዋል። ከዛ ደግሞ እናንተም ደቀ መዛሙርት አድርጓቸው ብሎ ደግሞ ስለ ደቀ መዛሙርትነትን ሲወያይ እንመለከታለን። የመከራ የራሱ የመከራ የመስቀል መከራ እና ሞት ትንሣኤን አስቀድሞ በመናገር ነበር ደቀ መዛሙርትነትን የሚነግራቸው። የራሱን መስቀል የመከራ መስቀል እንዲሁም ደግሞ ሞትንና ትንሣኤውን እየነገራቸው እንደነበር የማርቆስ ወንጌል ምዕራፍ 8 በቁጥር 31 ላይ እናያለን። ደቀ መዛሙርትነት ዋጋ ምን እንደሆነ ለደቀ መዛሙርቱ ለሌሎቹም መናገር እንዳለባቸው ነግሯቸዋል። ከቁጥር 34 እስከ 15 ደቀ መዛሙርት መባል ምን አይነት ዋጋ የሚያስከፍል እንደሆነ ዋጋስ የሚያሰጥ እንደሚሆን የሚያስከፍል ዋጋም አለው መከራም አለበት ከመከራ በኋላ ደግሞ ህይወትም እንዳለበት አስቀድሞ ይነግራቸው እንደነበረ ይነግረናል። ለመግቢያ ይህንን ካልን የትምህርቱ ዝርዝር ደግሞ አንድ በአንድ ማየት አለብን። ደቀ መዛሙርት ማለት ምን ማለት ነው? ደቀ መዛሙርት ማለት ተማሪ ወይም ተከታይ ማለት ነው።
የክርስቶስ ደቀ መዝሙር መሆን ክርስቶስን መከተል ማለት ስለሆነ ደቀ መዝሙር ነው ሲባል ተማሪ መሆን ነው፣ የተከተለ መምህሩን የሚከተል ማለት ነው። ነገር ግን ክርስቶስ በቅዱሳት መጻሕፍት እንደጠቀሰው እንዲሁ አይነት የመከተል የተማሪነት ደቀ መዝሙርነት ዋጋ የሚጠይቅ መሆኑን የሚነግረና ዝም ብሎ ሁሉ ነገር የተሳካለትን ብቻ ሳይሆን ዋጋ የሚያስከፍልም ነው፣ በመከራም ዋጋ የሚያስከፍል መሆኑን የሚነግረንና እውነተኛ የክርስቶስ ደቀ መዝሙር ለመሆን ቅድም ካነሳናቸው ሶስት ነጥቦች አሉት። እውነተኛ ደቀ መዝሙር ተማሪዎች፣ የክርስቶስ ተከታዮች ለመሆን ራስን መካድ፣ ራስን መካድ በጣም ከባድ የሆነ ቃል፣ ራስን መካድ፣ መስቀልን መሸከምና ዕለት ከዕለት ክርስቶስን መከተል፣ እሱን መምሰል፣ እነዚህ ሶስቱ ነጥቦችን ያካተቱ ትምህርቶች ለመማር እንሞክራለን። ራስን መካድ ይህ ማለት ምን ማለት ነው? ራስን መካድ ማለት ለኃጢአት ስራ አለመታዘዝን ይመለከታል። ራስን መካድ ፍላጎት አለ፣ ምኞት አለ፣ ምኞታችንን መገደብ፣ የስጋ ፈቃዳትን ሁሉ መገደብና ለኃጢአት እምቢ ማለትን መልመድ፣ መንፈሳዊ ያልሆኑ ነገሮችን ከራስ ማራቅና ዓለማዊ ምኞቶችንም ሁሉ መካድ ራስን መካድ ተብሎ ይጠራል። ራስን መካድ ራሱን የካደ ለኔ ራሱን ያልካደ ለኔ ሊሆን አይገባም ብሎ ተናግሯል። ስለዚህ በራስ ጽድቅ አለመመካት፣ ራስ መልካም ነገር ያደረግነው ነገር በሱ አለመመካት፣ አለመመጻደቅ ራስን መካድ ሆኖም ተገልጿል። እዚሁ እንዲሁም ራስን የጽድቅ ስራ ሁሉ በመስራታችን ይህን የሰራሁት በእኔ አቅም ነው ብሎ ራስን በዚህ ነገር ላይ አለማሰለፍና የሰራውን ጽድቅ ሁሉ በመካድ በአጭር ቋንቋ ትህትናን ገንዘብ በማድረግ የሚቀርብ አቀራረብ ራስን መግዛት ወይም ራስን መካድ ተብሎ ይገለጻል። በጽድቅ በራስ ጽድቅ የሚመጣ ኩራትና የኃጢአት ምኞቶችን በመካድ ራስን መቆጣጠር፣ በሰራነው ስራ ባገኘነው በመንፈሳዊም ነገር የጽድቅ ስራዎችን እንኳን በሰራነው እኔ ከሌሎች የተለየ ሆነኝ ብለን እንዳናስብ ወይም ደግሞ ራሳችንን በኩራት እንዳንገዝ ከኃጢአት የኃጢአት ምኞት የሚመስሉትን ነገሮች መንፈሳዊ መስለው ልክ ከኃጢአት ጋር የሚያዛምዱን ነገሮች ጋር እንዳንቀራረብ ይህንን በመካድ ራሳችንን መቆጣጠር መልመድ ራሱ ራስን መካድ ማለት እንደሆነ ይነግራል። መስቀል መሸከም ፍላጎታችንን መስቀልንና ራስን መስጠትን ያካትታል። መስቀል መሸከም ፍላጎታችንን መስቀል ፍላጎታችንን መስቀልና ራሳችንን መስጠት ያካትታል። ይህም ማለት በራሳችን ደስታና ምቾት ላይ ከራሳችን ይልቅ ለሌሎች ማስቀደም፣ ከራሳችን ጥቅም ይልቅ የሌሎችን ሰዎች ይህም የምናገኘውን ጥቅም ሌሎች እንዲያገኙት እሱን አስቀድሞ መገኘት ማለት ነው የራስን መካድ። ታዲያ እንዴት ይገለጻል ይሄ ራስን መካድ? እንዴት ይገለጻል? ለዚህ ቅዱስ ጴጥሮስ እንደተገለጸው ኃጢአትን ራሱን መካድ አለብን። ኃጢአት ገንዘብ እንዳይሆነ ኃጢአትን መካድ አለብን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 እስከ 12 ላይ ከስጋዊ ምኞቶች መራቅ ኃጢአትን መካድ ነው። ከስጋዊ ፈቃዳት ሁሉ ጸብ፣ ክርክር ካለበት፣ መናፍቅነት ካለበት፣ ሌላ በስጋ ላይ ሊገለጹ የሚችሉ ነገሮችን ሁሉ እርግፍ አድርጎ መተው በራሱ ራስን መካድ የሚባለውን ነገር ለመፈጸም እርምጃ እንደተራመድን ይነግራል። እዚሁ ላይ ደግሞ አንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 እስከ 4 ላይ እንደ ሌሎች የዓለም ሰዎች ባለመሆን በዓለም ላይ ሁሉ ነገር እንዳለው እኛ መንፈሳውያንም የእግዚአብሔር ቤተሰቦች ክርስቲያኖች ነን። ስለዚህ በዓለም እንደ ሌሎች ሰዎች በዓለም እንደሚኖሩትና በራሳቸው ምጽድቅ በራሳቸው ኩራት እንደሚኖሩት ሰዎች ሳይሆን ለየት ባለመልኩ የዓለምን አኗኗር በመካድ አምላካችንን መከተል ራሱ መገለጫ መሆኑን ይነግረናል። ሌላው ቅዱስ ጴጥሮስ ደግሞ ቅዱስ ጳውሎስ ምሳሌያዊ በሆነ መልኩ የራስን ጽድቅ መካድ እንዳለብን ይነግረናል። የራሳችንን ጽድቅ መካድ፣ ይሄ በእኔ አቅም አይደለም የተደረገው፣ እግዚአብሔር በሰጠኝ ቸርነት ነው እንጂ ብዙ ሊኮራራበት የሚችልበት የጽድቅ ስራዎች ቢኖሩትም ቅዱስ ጳውሎስ በራሱ ይሄ ጽድቅ ግን የእግዚአብሔር ነው፣ የእግዚአብሔር ረድኤት በረከት ሲታከልበት በረከት እኔ በሰራው ስራ ስራችንና እምነታችን ተጣምሮ ወደ እግዚአብሔር የሚያቀርበን ነገር ይኖራል። ፊልጵስዩስ ምዕራፍ 3 በቁጥር 4 እስከ 6 ይነግረናል። ነገር ግን ሙሉ እምነት በክርስቶስ አኖረ። ቅዱስ ጳውሎስ
በጣም ትልልቅ ነገሮች ሶስተኛው ሰማይ የሚያደርስ የጽድቅ ስራ የጽድቅ ነገር ይያለው በራሱ አልተቆራረጠ ነገር ግን ሙሉ እምነቱን በክርስቶስ ላይ አኖረ። ፊልጵስዩስ ምዕራፍ 3 ቁጥር 7 እስራኤል ልክ እንደሱ የኛም ጽድቅም ብቻ ሲያው ሙሉ እምነታችን በእግዚአብሔር ላይ ማድረግ አለብን ማለት ነው። በስነ ስርዓትና በተግባር ልምዳቸው ራስን መካድ ማለት ምን ማለት እንደሆነ ሐዋርያት በተለይ ቅዱስ ጴጥሮስና የቅዱስ ጳውሎስ ታሪክ በደንብ ያስረዳል። ሁለተኛው እንግዲህ መስቀሉን መሸከም ነው የተነሳነበት ምርሲ ስለሆነ ይህስ ምን ማለት ነው? መስቀል መሸከም ማለት ለአንድ ሰው የተለየ የሆነ ስቃይ በመስቀል ተመስሏል። ሀፍረትና ስደት በፈቃደኝነትና በቆራጥነት መቀበል ሀፍረት ብለን የምንገለጸው በዚች ዓለም ላይ ተዋረድን ብለን የምንገለጸው ነገር በምድር የተዋረዱ ከፍ ከፍ ይላሉ ይላል መጽሐፍ ሲነግረን። ስለዚህ ለአንድ ሰው የተለየ የሆነ ስቃይ መከራ፣ ሰማዕታት በስቃይ በመከራ በእሳት ተፈትነዋል፣ በሰይፍ ታርደዋል። ልዩ የሆነ ስቃይ ሀፍረትና ስደት በፈቃደኝነት በቋራጥነት እነዚህን መቀበል የሚገፉን ሰዎች እኛን ያዋረዱ መስሏቸው ለማሳፈር ነው እኛን መከራን የሚያደርሱበት። ይህ የሚያሳፍር በምድር ላይ ሊያሳፍር ይችላል ብለን ያሰብነውን ነገር በጸጋ መቀበል መስቀልን መሸከም መሆኑን ይገልጽናል። ማስታወስ ያለብን አንዱ ለሌላው ሳይሆን ለሌሎች ሰዎች ይህንን ነገር ለማሳየት ብለን ሳይሆን ክርስቶስ ለክርስቶስ ባለን ታማኝነትና ምክንያት የሚቀርብ ነው። ይሄ መስቀልን መሸከም የሚባለው መከራን መሸከም የሚባለው በዘይቤያዊ ሁኔታ የቀረበው የክርስቶስ ትምህርት መስቀልን ተሸከሙ ተብሎ የተገለጸው ዘይቤያዊ አነጋገር እንደሚያመለክተው መስቀል በየቀኑ የሚወለድ እንደሆነ ይነግረናል። በየቀኑ የሚያቆም ነገር አይደለም። መከራ በክርስቲያኖች ላይ የሚያቆም ነገር አይደለም። በዓለም እስካለ መከራ አለ። የሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ አንድ ሰው ክርስቶስን ሲያገለግል የሚያገኘው ማናቸውም መከራ በደስታ መቋቋም ይኖርበታል። ይህንን ሲያደርግ ነው መስቀሉን ተሸከመ፣ የክርስቶስን መስቀል ተሸከመ ተብሎ የሚገለጽለት። ስለዚህ የመስቀል አይነቶች ምን ይመስላሉ ነው መስቀል ተብሎ የተገለጸው ነገር ምን ይመስላል? በራሱ ክርስቲያን መሆን በራሱ መስቀል ነው። በዚህ ዘመን ላይ ክርስቲያን መሆን በራሱ መስቀል ነው። ለዚህም ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ ቅዱስ ጳውሎስ ያስተምረን በእውነትም በክርስቶስ ኢየሱስ እግዚአብሔርን የሚመስሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይለናል። ክርስቲያኖች ከመጀመሪያው ከክርስቶስ ልደት በኋላ ባለው መጀመሪያው ክፍለ ዘመን ጀምሮ እስካሁን ድረስ በስደት እንደሚኖሩ እናያለን። በአንዳንድ ቦታዎች ላይ የማምለኪያ ስፍራዎች እንኳን የላቸው፣ ድምፃቸው ማሰማት የማይችሉበት ቦታ ሆኑ። ስለዚህ ክርስትና በራሱ ክርስቲያን መሆን መስቀል መሸከም መሆኑን ይነግረናል። እውነተኛ ክርስቲያኖች ለመሆን ባደረግነው ውሳኔ በራሱ መከራን በጽናት እንቋቋማለን ማለት ነው። ራሳችን ክርስቲያኖች በመሆናችን ምክንያት በራሱ ክርስቲያን በመሆን ብቻ በራሱ ራሳችንን በመከራና በጽናት ለመቆጣጠር አንድ እርምጃ እንደተራመደ አድርገን እንወስደዋለን። ይህ መከራ ነው። እንደዚህ አይነቱ መከራ ለኃጢአት የሚያበቁ ብዙ ፈተናዎችን እንደሚገጥሙት ስለሚያደርገን እምቢ ማለትን መለመድ አለብን። እንዲህ አይነቱ መከራዎች መከራው ከመብዛቱ የተነሳ እኛም ሰንፈን ከጽናት ወጥተን ትዕግስታችንን አሳጥቶን ወደ ተለያየ ኃጢአት መንገድ እንድንገባ ይገፋፋል። ያን ጊዜ ግን በቆራጥነት እምቢ የሚል መንፈስ እንድንይዝ ይነግረናል። ስለዚህ ይህን ስጋችን በማለት ስጋችንን ፍላጎታችንን የመስቀል መንገድ መሆኑን እናረጋግጣለን። በዓለም ላይ የሚገለጸው ይሄ በስጋ የሚመጣው ፍላጎታችን ምኞታችንና የስጋ ፈቃዳቶቻችን ጠቅላላ እንደዚሁ የመስቀል መንገድ መሆናቸውን መረዳት እንችላለን። ስለዚህ ክርስቲያን በመሆናችን በቁሙ ስደት ሊያጋጥመን፣ መከራ ሊያጋጥመን፣ ስቃይ መገፋት ሊያጋጥመን ይችላል። እኔን እንዳሳደዱኝ እናንተንም ያሳድዳቸዋል። ስለዚህ አንደኛው የመስቀል አይነት ክርስቲያን መሆን በራሱ አንዱ የመስቀል አይነት እንደሆነ እንገልጻለን። ሁለተኛ የክርስቲያን አይነት ሌላው ተገልጾ የሚታወቀው ምድራዊ መከራ ራሱ በምድራዊ የምንኖረው መከራ መስቀል ተብሎ ይገለጻል። መከራ ከመስቀል ጋር የሚያያዝ ስለሆነ
ምናልባትም ግልጽ ሆነ ወይም ባልሆነ ምክንያቶች እግዚአብሔር በሕይወታችን ውስጥ የመከራ ጊዜያት ሊፈቅድ ይችላል። ግልጽ ባልሆነ ሆነም ነገር ይሁን እንግዲህ ከሱ ጋር ያለንን ግንኙነት የበለጠ ለማሳደግ አንደኛው ከሱ ጋር ምን ያህል ግንኙነት እንዳለንና የከሱ ጋር ያለን የተጣበቀ ግንኙነታችን ምን ያህል ጠንካራ እንደሆነ እሱ መከራ ሊፈቅድ ይችላል። ባወቅነውም ባላወቅነውም ምክንያት በምንፈጽማቸው አንዳንድ ኃጢአቶች እንዳንወድቅ ለመከላከልና የዘላለም ሕይወትን ለመውረስ የተሻለ እንድንሆን ደግሞ መከራዎችን ሊፈቅድ ይችላል። ዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ እምነታችንን ለመፈተን ለማጠንከር መከራዎችን ሊደርሱብን ይችላሉ። በመዝሙረ ዳዊት መዝሙር 66 ከቁጥር 10 እስከ 12 ላይ ሰይጣን የሚያቃጣን ወይም ደግሞ በቅናት ሁልጊዜ የሚመጣው እኛን ሊያጠቃን የሚፈልገው ሰይጣን ቅናት ያደረበት ከመሆኑ የተነሳ ሁልጊዜ ከእኛ ጋር ጸብ ክርክራል። ነገር ግን በእግዚአብሔር ፈቃድ ብቻና መልካሙን የሆኑ የመጨረሻ ውጤቶችን መቀዳጀት እንችላለን። ለዚህ ምሳሌ የሚሆነው በእግዚአብሔር ዘንድ ታማኝ የነበረው በፍቅር የሚታወቀው በትዕግስት የሚታወቀው የትዕግስት የጽናት ባለቤት የሆነው ኢዮብን ብንመለከት በመጀመሪያ ሰዓት ፈታኙ ቀርቦ ያለውን ሀብት ልጅ ንብረቱን እኮ ብታነሳበት አሁን የሚማጸንህ ኢዮብ አንተን ይተውሃል አለው። ሊፈትነውን ፈቃድ ሰጠው ነው የሚለን መጽሐፍ ሲነግረን። ስለዚህ የኢዮብን ህይወት ማስታወስ አለብን። እዚህ ቦታ ላይ እግዚአብሔርና ጥበቡ በሚያውቁት በሌሎች ምክንያት መከራ ሊቀርብብን ይችላል። በአጠቃላይ በእምነታችን የእምነታችንን ጥንካሬ ለመለካት ሆኖም እርግጠኛ መሆን አለብን። ነገር ግን መከራ እነዚህን ምድር ላይ ካለው ስቃይ ሁሉ እጅግ የበዛ ክብር በመንግሥተ ሰማያት እንደምናገኝ እናውቃለን። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 17 እነዚህ ሁሉ መከራዎች በዓለም ላይ የሚወጡት የሚወርዱትም መከራዎች በሰውነታችን ላይ የሚረባረቡት መከራዎች ሁሉ ከነዚህ መከራዎች የበለጠ በመንግሥተ ሰማያት የምናገኘው ታላቅ ነገር ይበልጣል መልካምም ሆኖ እንዳለ ይነግረናል። ይሄ እንግዲህ መስቀሉን እንዴት አድርገን እንሸከመው ነው። ከዚህ በመነሳት የመሸከም የምንችለው አንደኛ መከራውን በራሱ ለመሸከም ምክንያት እየፈጠረን አይደለም፣ ወይ ደግሞ ሮሮ እያሰማን አይደለም መከራውን የምንቀበለው። እንደ ክርስቲያን መስቀሉን ስንሸከም እሱ ለእኛ መስቀሉን የእኛም መስቀል የተሸከምልን አምላካችን ደስ ብሎት እንደተሸከመው በመጀመሪያ ሰዓት ላይ መስቀሉን ለመሸከም ደስተኞች መሆን አለብን። በደስታ መገለጽ አለበት። ይሄ ሁልጊዜ በሰማይ ለሚቀርበው ክብር ትኩረት መስጠት አለብን። በደስታ ስንቀበለው ሁልጊዜ በሰማይ ለሚቀርብልን ክብር፣ ዘላለማዊ ክብር ትኩረት እንሰጣለን። በሕይወታችን ውስጥ ሌላው ደግሞ መቅረብ ያለበት መስቀልን መሸከም ያለብን በሕይወታችን ውስጥ የእግዚአብሔር መልካም ስራዎችን ማስታወስና ለሌሎቹ በማስታወር በማስተማር መስቀሉን መቀበልና ማስተናገድ አለብን። ይህም በአሉታዊ ነገሮች ይልቅም በመልካም ጎኖች ላይ አተኩረን ይረዳናል። አዎንታዊ በሆኑ ነገሮች ይህም ነገር በአዎንታዊ ነገሮች ይልቁንም በመልካም ጎኖቹ ላይ እያተኮርን ማቅረብ አለብን። እንዲሁም መልካም መከራውን አዎንታዊውን ጎኑን በማየት አሉታዊውን ነገር በመተው ማለት ነው። ይህንንም በሀይም በሕይወታችን ውስጥ በእግዚአብሔር በማያቋረጥ ምሕረት ላይ እንድናስብ ይረዳናል። ሁልጊዜ በአዎንታዊ ስንቀበል በጸጋ ይቀበሉት ነበር። መከራውን እንደ ማር እንደ ኮር ይጣፍጣል እያሉ ይቀበሉት እንደነበረ ሐዋርያትን እንመለከታለን። ነገር ግን ይህም በደስታ የተቀበሉት በኋላ ጊዜ ጸጋ ሰጥቷቸው በምሕረቱ የሚጎበኙ መሆኑን ከዛም በኋላ ሁልጊዜ እግዚአብሔር መልካም መሆኑን መልካም ጎኖቹን በመከራው የሚገኝ መልካም ነገር እንዳለ ማሰብን እንደሚችሉ እንደሚያተኩሩን እንረዳለን። ይህም በሕይወታችን ውስጥ በእግዚአብሔር የማያቋርጥ ምሕረት እንዳለን እናስባለን። ሁልጊዜ መከራ ስንኖርበት በእግዚአብሔር ዘንድ ከመከራ በኋላ ምሕረት እንዳለን እንረዳለን። ሌላው እንዴት አድርገን መሸከም አለብን መስቀላችንን ካልን በጸሎት ሕይወት በጸሎት ፍጽምት በሆነች ጸሎት መስቀላችንን መሸከም አለብን፣ መከራችንን መሸከም አለብን። ከጌታችን መጽናትና ሰላም ለማግኘት ብቸኛው መንገድ ጸሎት ነው። ከጌታችን መጽናናትን ሰላምን ለማግኘት ከመከራችን ነፃ እንድንሆን ካሰብን በቃ ብቸኛው መንገድ ጸሎት ነው። የመስቀል ክብደት ለመሸከም አስፈላጊ የሆኑትን
ትግስትንና ጽናትንም እሱ አምላካችን እግዚአብሔር ይሰጣናል። በመከራችን እንዳንወድቅ ጽናቱን ትግስቱን እሱ ስለሚሰጠን በጸሎታችን ጊዜ በጣም የሚደንቀው ነገር በጸሎታችን ጊዜ እግዚአብሔር የመስቀልን ሸክም ከኛ ጋር እንዲሸከም እንፈቅድለታለን። እናም ይህንን ሸክማችንን ለማቅለልም ይረዳናል። በጸለይን ጊዜ ከብዶኛል ይሄ መከራ ብለን ስንል እርሱ አምላካችን የእኛን መስቀል ይሸከምልናል፣ ይካፈልልናል። ስለዚህም መስቀሉን የተካፈለልን ከመሆነ መከራውን ስለተካፈለልን እንዲሁም ስላነሳልን ይቀላል ማለት ነው። ስለዚህ በጸሎት መስቀሉን መሸከም እንዳለብን፣ ሌላው መከራን በራሱ በመከራነቱ መቀበል አለብን። መከራ ማለት እንደ ሕጉ ልዩ ሳይሆን በምድር ላይ የሚኖር መደበኛ ውጤት መሆኑን መገንዘብ አለብን። ልዩ ነገር አይደለም መከራ፣ በምድር ላይ የሚገኝ ልዩ የሆነ መደበኛ ውጤት ይሆን መደበኛ የሆነ የማይቀየር ነገር መሆን በምድር እስካለ ድረስ መከራ፣ ስቃይ፣ መሰደድ፣ ግፋት፣ መገፈፍ፣ መገፋት አለብን። አንደኛ ጴጥሮስ ምዕራፍ 4 ቁጥር 12 እስከ 13። ሌላው ክርስቶስ መከተል ነው። ሶስተኛው ነገር የምናነሳው ክርስቶስን መከተል ነው። ይህ ማለት ምንድነው ነው? ክርስቶስን መከተል ሐዋርያትን ንዑ ትልዑኒ ድኅሬ ከኋላ የተከተሉኝ ብሎ ቅድም ጴጥሮስን እና ወንድሙን እንድርያስን ያዕቆብን እና ወንድሙን ዮሐንስን እንደጠራቸው የማቴዎስ ወንጌል ምዕራፍ 4 አይተናል። ስለዚህ መከተል ነው። ሐዋርያ ቢሆን ተከታዮች ናቸው። ስለዚህ ክርስቶስን መከተል ታዲያ እንዴት ነው የምንችለው? እንደ ሐዋርያቱ ምን ማለት ነው? እንደ ክርስቶስ ለመሆን በመፈለግ የእርሱ ደቀ መዝሙር መሆን አለብን። የምንከተለው ልክ እንደ ክርስቶስ ለመሆን ነው። እሱ ጋር በህብረት እንድንኖር፣ እሱ እንድንመስል የሉቃስ ወንጌል ምዕራፍ 4 ቁጥር 40 ቅዱስ ጳውሎስም የዚህ ለማጠናከር ሮሜ ምዕራፍ 8 ቁጥር 29 እና እንደገና ሮሜ 12 ቁጥር 14 ላይ ክርስቶስን ስንከተለው ክርስቶስን የምንከተልበትን ነገር በመፈለግ የእሱ ደቀ መዛሙርት መሆናችንን እያረጋገጥን ነው። እሱን ማምለክን እንጀምራለን። ስንከተለው እሱንም ፈጣሪ መሆኑን እናምናለን። እሱን ማመናችን እናረጋግጣለን። የሉቃስ ወንጌል ምዕራፍ 6 ቁጥር 46፣ ቆላሲስ ምዕራፍ 3 ቁጥር 17 ላይ። ሌላው ክርስቶስን መከተል የምንለው ዓለም ከፍተኛ የመከራ ዋጋ ቢያስከፍልም ክርስቶስን መከተል ግን ልዩ ጸጋን የሚያሰጥ መሆኑ ስናምን ነው። ይህ ማለት ነው አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 21 ቁጥር 25 ላይ። ታዲያ ይህንን እንዴት እንገልጸዋለን ነው? ክርስቶስን መከተል የሚባለው እንዴት በተግባር እንገልጸዋለን? ክርስቶስን የክርስቶስን ወንጌል ወይም ቃልን በመታዘዝ ቃሉ ሕግ የመጀመሪያዊቷ ሕግ ተብላ የተገለጸችው የእግዚአብሔርን ሕግ መፈጸም ነው፣ እግዚአብሔርን መውደድ ነው። ሁለተኛዊቷ ተብላ የተገለጸችው ወንድምህን እንደ ራስህ አድርገህ ውደድ ነው። ስለዚህ የእግዚአብሔርን ቃል በመፈጸምና ቃሉን በመከተል ይህንን እግዚአብሔር መከተል የሚለውን ነገር ክርስቶስን የሚከተል የሚለውን ቃል በቃል ዘይቤያዊ ቃል በቃል የሆነውን ነገር መፈጸም እንችላለን። ለዚህም ደግሞ የማርቆስ ወንጌል ምዕራፍ 16 ቁጥር 15 እስከ 16 እና የማቴዎስ ወንጌል ምዕራፍ 19 ቁጥር 19 ላይ ያስረዳናል። ክርስቶስን እና ሐዋርያትን ያዘዙትን ሁሉ በማክበር መፈጸም እንችላለን። አምላካችን ክርስቶስ የተናገረው ሐዋርያቱ ያዘዙንን እሱን ተከትለው የመጡት ዛሬም ድረስ ያሉ አባቶቻችን ያዘዙንን የቤተ ክርስቲያን ሐዋርያትን እግር ተከትሎ የተተኩ አባቶቻችን ያዘዙንን ነገሮች በመፈጸም አምላካችን የእግዚአብሔር የክርስቶስ ተከታዮች ተብለን ለመቅረብ እንችላለን። የማቴዎስ ወንጌል ምዕራፍ 28 ከቁጥር 20 ሐዋርያት ሥራ ምዕራፍ 2 ከቁጥር 42 ላይ። ስለዚህ እነዚህ ራስን መካድ፣ መስቀልን መሸከም፣ አምላካችን ክርስቶስን መከተል የሚሉትን ነገሮችን በደንብ ካየናቸው የዛሬው ወንጌል እንደ ማጠቃለያ የምናያቸው ደቀ መዛሙርትነት መከራ በጣም ከፍተኛ ሊሆን እንደሚችል መገመት አለብን። ደቀ መዛሙርት መሆን እንዲሁ ዝም ብሎ የሚገኝም እንዳልሆነ ነው የምንረዳው። የእግዚአብሔር ሰዎች ክርስቲያን ተብለን ለመጠራ ራሱ መከራ ያለበት ነው። ይኸውም አንድ ሰው ራሱን መካድ አለበት። ራሱን ባዶ ራሱን መካድ ጽድቁን ራሱ የእኔ ጽድቅ ሳይሆን የእግዚአብሔር ቸርነት ነው ብሎ ራሱ መካድ አለበት። አንድ ሰው መስቀሉን መሸከም አለበት። መከራ መስቀል ትልቁን እንጨት ማለት ተብሎ የተገለጸዋል። በመከራ የተገለጹት በዓለም ላይ መውጣት፣ መውረድ፣ መሰደድ፣ መግፋት፣ ሀፍረት የሚያገኙትን ነገሮች ሁሉ መቀበል መልመድ አለበት። አንድ ሰው ክርስቶስን እንዲከተል
ሁልጊዜ የጸና መሆን አለበት። በክርስቶስ ሕይወት ውስጥ መስቀልን መሸከም በጣም አስፈላጊና የማይቀር ገጽታ ነው። ክርስቲያኖች ሁልጊዜ መከራን መቀበል የማይቀርም የማያስፈልግም ነገር ነው። የማይቀረው የማያስፈልገው ገጽታውን ደግሞ በጸጋ መቀበል እንዳለብን በመከራ አማካኝነት የዘላለም ሕይወት ክብርን ለመቀበል ተጠርተናልም። ስለዚህም ተዘጋጅተናል። ሁልጊዜ ስንጠራ መንግስቱን ለመውረስ መንግስቱን እስከምንወርስበት ድረስ ያሉ ምዕራፎች ብዙ የመከራ ውጣ ውረዶች አሉባቸው። ያንን ማለፍ አለብን እግዚአብሔርን መንግስት ለማግኘት። ይህንን ማወቃችን የሕይወት ችግሮችን ለመቋቋም በተሻለ ዝግጁ እንድንሆን ይረዳናል። እነዚህን ስናውቅ እሱን መከተል ስንችል ራሳችን ባዶ ስናደር መስቀሉን ስንሸከል ራሳችንን እያዘጋጀን ማለት ነው። ለታላቁ መንግስት እያዘጋጀን ነው፣ ለእግዚአብሔር መንግስት የመንግስቱ ልጆች ለመሆን አምላካችን ጋር የቀረበ ግንኙነትን በመመስረት በእነዚህ አስቸጋሪ ጊዜያት ውስጥ መጽናኛና ብርታትን ማግኘትንም እንችላለን። እነዚህን ነገሮች ሶስቱን መፈጸም ከቻለ እንግዲህ እርስ በርሳችን ራሳችንን መጠየቅ አለብን። ከዚህ ትምህርት ተነስተን የምንሸከመው አንዳንድ ዕለታዊ መስቀሎች ምንድን ናቸው? የእኛ መስቀሎቻችን ምንድን ናቸው? መቼም ለተለያየ ሰው የተለያየ መከራ ነው ያለበት፣ የተለያየ መስቀል አለበት። የእኛ መስቀል ምንድን ነው ብለን እንጠይቅ። በየዕለቱ የሚገጥሙን መስቀሎች ምንድን ነው? አንዳንድ ሰው የተለያየ በስጋ የሚመጣበት ፈተና አለው። በስጋ በዓለማዊ አኗኗር ከመንፈሳዊ ነገሮች የሚያወጣው በስጋ ብቻ መኖርን መቼም ሞት እያለብን ሞትን መዝራት የለብንም። ግን ሞት አለብን ብለን ደግሞ ተስፋ አንቆርጥም። ተስፋ አለን፣ ከሞት በኋላ ደግሞ ህይወትን የሚሰጥ አምላክ ስላለ። ስለዚህ በዕለት ዕለት የሚገጥመን የእኛ መስቀላችን ምንድን ነው ብለን መጠየቅ አለብን። ሁለተኛ በመከራ ጊዜ ያጋጠሙንን አንዳንድ ልምምዶች ምን ይመስላል? በመከራችን ጊዜ የገጠሙን አንዳንድ ልምምዶች ምን ይመስላሉ? እነዚህም ሁለት ጥያቄዎች በህይወታችሁ ጠይቁ፣ ለራሳችሁም መልሷቸው። እግዚአብሔር አምላክ ለነበረን ጊዜ ስሙ የተመሰገነ ይሁን። ከመከራ አውጥቶ የእሱም መከራ በረከት ጸጋ አድርጎ ሰጥቶ ለእኛ ራሳችንን ክደን መስቀሉን ተሸክመን እሱን ተከትለን የዘላለም ህይወት የምናገኝበትን ጸጋውን በረከቱን ያደለን አምላክ